We strongly believe that development of the IGAD Child Policy will complement our efforts to ensure that children in the region are entitled to the highest standard of protection, assistance, and participation. And indeed, even in the development of this policy, we have ensured that children are also participating. And that is why we are here. ከህፃናት መብቶች መርሆች ውስጥ አንዱና ዋነኛው የህፃናትን ፍሬያማ የሆነ ተሳትፎ ማረጋገጥ እንደመሆኑ መጠን እናንተም በዚህ መድረክ ተገኝታችሁ የምታደርጉትን አስተዋጽኦ ትልቅ ሚና ይኖረዋል ብዬ አስባለሁ። ጎዳና ላይ ያሉ ህፃናት በጣም ሊታሰብ ይገባል። ልጆች ናቸው መማር አለባቸው ሌሎች ልጆች የሚያገኙትን እንክብካቤ በደንብ በተገቢ ሁኔታ ማግኘት አለባቸው ሌላ ደግሞ ወደ ገጠራማው ክፍለ ከተማ ውስጥ በሚሄድበት ጊዜ በጣም አሳሳቢ የሆነ ጉዳይ ጎጂ ልማዳዊ ድርጊት ነው ያለ እድሜ ጋብቻ አለ የሴት ልጅ ግርዛት ሙሉ በሙሉ ተቀርፏል ማለት አንችልም በብዙ አካባቢዎች ላይ በኢትዮጵያ ክፍለ ላይ እስካሁን ድረስ አለ መፍትሄው ወይም ደግሞ በፖሊሲ ውስጥ ቢካተት ወደ ማሰበው ነገር አልፋለሁ ይሄ ፖሊሲ ተፈጻሚ በሚሆንባቸው ሀገራት ያካተተው ትምህርት ህግ መመሪያዎችን ደንቦችን አውጥተው ተፈጻሚነት ቢኖራቸው አካል ጉዳተኛ የሆኑ ህፃናትን በደንብ ማብቃትና ወደ ላይ ማምጣት ይቻላል ከዛሬ የነበረውን ህፃናት አያውቁም አይችሉም የሚናገሩት ነገር ወይም ኮንትሪቢዩት የሚያደርጉት ነገር ለውጥ አያመጣም የሚለው የተሳሳተ አመለካከት ለማስተካከል ይረዳናል ብዬ አስባለሁ የህፃናት በራሳቸው ጉዳይ ላይ በመሳተፍ ትርጉም ያለው ተሳትፎ ከማረጋገጥ አኳያ በሚዘጋጅ የፖሊሲ ማዕቀፍ ዝግጅት አስተያየት እንዲሰጡ መደረጉ ትልቅ ክብር የሚሰጠው ተግባር ነው። የኢጋድ ረቂቅ የህፃናት ፖሊሲም እንደ ሀገር በዘርፉ የሚሰሩ ስራዎችን የሚደግፍና በቀጠናው ያሉ ህፃናትም በተመሳሳይ ሁኔታ መብትና ደህንነታቸው እንዲረጋገጥ የሚያስችል መሆኑ የታመነ ነው።